ከአንድ ኮሌጅ የተመረቁ ሰዎች ያንንም ዛሬም የሚያደርጉት መሆኑን የሚያመለክቱ ሊታወሱ የሚገባቸው ባክግራውንዶች ናቸው። በዚያ ጊዜ ውስጥ ብዙ ሮሮ አለ፣ ብዙ ጭንቀት አለ። እንደ ታክቲክ የተወሰደው ህዝቡን በማስጨነቅ እና በገፍ በማሰር በርከት ያሉ ሰዎች በገፍ በማሰር ነገሩን ለማፈን ለማስታገስ ሙከራ ሲደረግ ነበር። ለምሳሌ የኢሬቻ በዓል ሲከበር የኢትዮጵያን ደህንነት እንዲያስከብር የተቋቋመው ተቋም በርከት ያሉ የኦነግ ባንዲራዎች ያሳተምና የፈለገውን ሰው አስይዞ ኢሬቻው ከገባ በኋላ ያሻውን ለመግደል ያሻውን ለማሰር ያሸባይ ድርጅት ባንዲራ ብሎ ይጠቀምበታል። ሌላም ቦታ ኮኮብ የሌለውን ባንዲራ ያዛችሁ በማለት በጣም በርካታ ሰዎች ያስራል፣ ያንገላታል፣ ያስጨንቃል፣ ያፍናል። ይሄ ጉዳይ ህዝብ ለለውጥ የነበረውን ፍላጎት ህዝብ በኢትዮጵያ ውስጥ ያለው አስተዳደር መልክና አስተዳደር እንዲቀይር የነበረው መሻት ሊያስቆም የሚችል አልነበረም። ያም በመሆኑ ከለውጡ ጥቂት ቀደም ብሎ የመፈንቅለ መንግስት ውይይቶችና ድርድሮች ነበሩ። ያ የመፈንቅለ መንግስት ድርድር ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሲሰሙ እኔ እኮ እዚህ ያለሁት ለማገልገል ነው፣ መፈንቅለ መንግስት አያስፈልግም፣ ኃይለ ማርያም አያስፈልግም የምትሉ ከሆነ በማንኛውም ሰዓት ስልጣን ለመልቀቅ ዝግጁ ስለሆንኩ ምን ያደርጋል የሚል ሐሳብ በግልጽ ይህንን ጉዳይ ከሚመክሩ ሰዎች ጋር አንስተው ተወያይተው ነበር። ሌሎቻችን ደግሞ መፈንቅለ መንግስት እንዴት ይባላል? ይሄ መፈንቅለ ሰው ነው የሚባል እንጂ መንግስቶች እንዴት ራሳቸውን ይፈነቅላሉ? መንግስት ማለት ኢትዮጵያ ውስጥ መከላከያ ነው። መንግስት ማለት ደህንነት ነው። መንግስት ራሱን እንዴት ይፈነቅላል? ራሱ ይመራውን ሀገር። መፈንቅለ ሰው ነው የሚሆነው። መፈንቅለ ሰው ደግሞ ብዙ ማቀድ መወያየት አያስፈልገውም፣ በቀላሉ መፈጸም ይቻላል የሚል ሐሳቦች ሲነሱ በመካከላቸው ሐሳቡን የማይደግፉ ግለሰቦችም በመኖራቸው የመፈንቅለ መንግስቱ ሐሳብ ቀርቶ ጠቅላይ ሚኒስትር ኃይለ ማርያም ስልጣናቸውን ሲለቁ ስለሚያስቀምጡት ግለሰብ ማሰብ ተጀመረ። ጠቅላይ ሚኒስትር ኃይለ ማርያም ተነስተው የሚቀመጠው ሰው በእኛ ፍላጎትና መሻት መሆን አለበት የሚለውን ለማረጋገጥ በዚያ ውስጥ ፖቴንሻል ቀጣይ አመራር መሆን ይችላሉ ብለው ያሰባቸውን ግለሰቦች አክቲቭ ሰርቪላንስ ማድረግ ጀመሩ። አክቲቭ ሰርቪላንስ ማለት የደህንነት ተቋማት እኛ ሳናቅ ይሄን ይዘን ወደ ምርጫ ስንገባ የመጀመሪያው የኢህአደግ ሊቀመንበር ምርጫ በኢህአደግ ታሪክ ታይቶ በማይታወቅ ሁኔታ ለሳምንታት ብሬን ዎሽ ለማድረግ ሰውን መልክ ለማስያዝ ቅርጽ ለማስያዝ ግምገማ ሲባል ሲጀመር ሲበተን ስንሰበሰብ ስንበተን የሚጨበጥ ነገር ሳንይዝ ከቆየን በኋላ ምርጫውን ያደረግንበት ዕለት ሙሉ ቀን በምርጫ ክራይቴሪያ ላይ ስንወያይ ውለን እስከ ሌት አጋማሽ ድረስ ያው እንደሰማችሁት እጅግ አጨቃጫቂ ከአሁኑ ጦርነት ያልተናነሰ የተደራጀ የጁንታው ስብስብ በቀጥታ መዋጋት የማይችልበትም በጎን ማዋጋት በሚችልበት መንገድ ሰፊ ስራ ከሰራ በኋላ ከምሽቱ 4:30 አካባቢ ምርጫውን አሸንፈናል ብሎ የጁንታው የውጭ ክንፍ በየመጠጥ ቤት መጨፈር ጀመረ። ያ ከመሆኑ በፊት እኛ ማንፈልጋቸው ሰዎች አይመጡም፣ it is in our dead body በመቃብራችን ላይ ብቻ ነው የሚፈጸመው ብሎ በግልጽ ይፎክሩ ነበር። በየመሸታ ቤቱ ሚስጥር አልነበረም። ይህንን ካደረጉ በኋላ በፖለቲካው መድረክ የመጀመሪያው ያልተጠበቀ አደገኛ ሽንፈት አጋጠማቸው። ይህ እንዲሆን በወቅቱ ለውጥ የሚፈልጉ የኢህአደግ ምክር ቤት አባላት ግንባር ቀደም ሚና ተጫውተዋል። በመጋቢት
አንድ ሰው ለማስመረጥ ያን ያክል ፈተና የነበረበት ኢህአደግ ምክር ቤት ጭቅጭቅ ከሶስት አራት ወር በኋላ አዋሳ ላይ ስንገናኝ እንግዲህ በአራት ወር መቼም በዚያ ልክ የሰው አስተሳሰብ አይቀየርም። በአራት ወር ገደማ በተደረገው ምርጫ 10 ደቂቃ ያልፈጀ መምረጥ ከሚችሉ ድምፅ መስጠት ከሚችሉ ሰዎች ከአንድ ሰው በስተቀረ 100% ድምፅ ሰጥቶ መረጠ። ይህ ኃይል በአራት ወር ውስጥ ተቀይሮ ማለት ነው። ያቺ አንድ ድምፅ የኔ ነበረች። ሶስት ተጠቁመናል። እኔ ራሴን ትቼ ጓደኞቼን መረጥኩ። ከዚያ ውጭ 100% ድምፅ ሰጠ። ምን ማለት ነው ይሄ? ከሶስት ወር በፊት ያን የሚያክል ሁከት፣ ያን የሚያክል ጭቅጭቅ አላስፈላጊና መሰረት አልባ ነበር ማለት ነው እንጂ ትንሽም ቢሆን እውነታ ቢኖረው ኖሮ ከሶስት ወር በኋላ በዚያ መልክ የአመራር ሽግሽግ ሲደረግ ድምፅ ሊሰጥ ያስቸግራል። ይሄን አንድ እንደ ባክግራውንድ የተከበረው ምክር ቤት እንዲገነዘብ እፈልጋለሁ። ሁለተኛው ለውጥ ከሆነ በኋላና የሪፎርም ኃይሉ ወደ ስልጣን ከመጣ በኋላ ራሱ የሪፎርም ኃይሉም በነበረበት ጫና የግድያ ሙከራ፣ የአሰራ ፍላጎት፣ ሰርቪላንስ በመሳሰሉት በግሉ የተበደለ በመሆኑ የኢትዮጵያ ሕዝብ እንደ ሕዝብ የተጨቆነ የተገፋ በመሆኑ ከፍተኛ የጥላቻ ስሜት የመገፋፋት ስሜት የነበረበት ወቅት ስለሆነ በዚያ ሁኔታ ውስጥ በኢትዮጵያ ታሪክ በተለመደው መንገድ የመንግስት ለውጥ የምናደርግ ከሆነ እንጠፋፋለን። ማንፈልገው ኃይል በበቂ የታጠቀ፣ ሌላው ግን የተበደለና በደልና ግፍ የሚጠላ ነገር ግን ያልተደራጀ ትጥቅ የሌለው በመሆኑ ከፍተኛ የሆነ የህዝብ እልቂት ያጋጥማል። ምንም ጥርጥር የለውም። ያ እንዳይሆን የተረክ ለውጥ እናርግ። የከረረ ጥላቻ ይዘን ከታጠቀ ኃይል ጋር የሚደረግ ጭቅጭቅ፣ ንትርክ ወደ ከፋ ደረጃ ሊወስድ ስለሚችል የተረክ ለውጥ አድርገን እነዚህን ሰዎች ስላጠፋችሁ እናጥፋችሁ አንበላቸው። አንድ ሰው በደሉ የደረሰበት መዓት በሁለት መንገድ ሊሽር ይችላል። አንድም በይቅርታ አሊያም በፍትህ ወይም በበቀል። እኛ በይቅርታ በደሎቻችንን ረስተን በመደመር በወንድማማችነት በፍቅር በይቅርታ እንሻገር። ያለፈውን በደል እንተው፣ ይቅራል። ያለፈውን በደል ካነሳን እግሩ የተቆረጠ አለ፣ ጥፍሩ የተነቀለ አለ፣ አባት ያጣ አለ፣ እናት ያጣች አለች። በመንግስት ምሬት ተሰደው በየባህር የቀሩ ሰዎች አሉ። ይሄ ሁሉ በደለኛ በየአካባቢው የበቀል እርምጃ ከወሰደ መተላለቅ ስለሚመጣ በደሉን አፍነን እርቅ፣ ሰላም፣ ፍቅር እንዲኖር ብንሰራ ይሻላል። የመጠፋፋት ፖለቲካ አልጠቀመንም። በየመንግስታት ሲቀየሩ ከዜሮ መጀመር ኢትዮጵያን ወደ ኋላ እያስቀራት ነው። ይቅር ብለን በብዙ መድረኮች በብዙ መንገድ ለህዝባችንም ለዚህ ኃይልም ገለጽን። ይህንን ካልን በኋላ ቀጣይ ስራ መሆን ያለበት በሁሉም ለሁሉም ከሁሉም የሆነ ሀገረ መንግስትን ገንባ። በሁሉም ስንል እያንዳንዱ ሰው ጠጠር ኮንትሪቢዩት የሚያደርግበት፣ ለሁሉም ስንል ተጠቃሚና የማይጠቀም ባለቤትና ባዕድ፣ ጎረቤትና ዋነኛ የሚባል ሳይኖር ሁሉም በኩል የሚሳተፍበት ይሁን። ለሁሉ ስንል ደግሞ ሁሉም የሚገለገልበትም ይሁን እኩል። ይሄን ሀገረ መንግስት እንገንባ የሚል ጥያቄ ስናነሳ ይህ ስብከት ነው፣ ሰባኪዎች ናችሁ። ሀገር መምራት በስብከት አይቻልም። ሀገር መምራት እንደኛ ፊት ለፊት የምንለውን እያልን ከኋላ ማፋጀት ካልሆነ በስተቀረ ስለ ፍቅርና ስለ መደመር እየተናገሩ ሀገር መምራት አይቻልም።
አሉ መንግስት ደካማ ነው አሉ ደካማ መንግስት ነው በርግጥ መንግስት ደካማ ነው መንግስት ማለት የግለሰቦች የግል ብቃት የግለሰቦች የግል እውቀት ማለት ሳይሆን የተቋማት ጥንካሬ ማለት ነው ተቋሙን እንዳልሆነ አድርገ ከሰራ በኋላ መንግስት ደካማ ነው የሚል ክስ እንብዛም ውሃም ይቋጥር አይደለም ተቋም የሌለው ማንኛውም መንግስት ደካማ ነው ግለሰቦች ምንም ቢሆኑ ምን ማለት ነው በዚህ መንገድ የነበረው ሁኔታ ለመቀየር የነበረው ፍላጎት እንብዛም ተቀባይነት አላገኘም ከዚህ ጋር ተያይዞ የተከበረው ምክር ቤት በጣም ብዙ የፖለቲካ ሰዎች የሚዲያ ሰዎች ለምን ቀድሞ እርምጃ አልተወሰደም አልዘገየንም ወይ እርምጃ ባለመወሰዱ ዋጋ አልከፈልንም ወይ ቀድሞ እርምጃ መውሰድ ይቻላል ነበርም ወይ የሚል ጥያቄዎች ይነሳሉ ይሄ ጉዳይ በመፈለግና በማድረግ መካከል ያለን ልዩነት ካለመገንዘብ የሚመጣ ነው መሻት ይቻላል ማለም ይቻላል መፈለግ ይቻላል ያን መከወን ደግሞ ብቃት ይፈልጋል ብቃት ማለት ተቋማዊ ብቃት ይፈልጋል የኢትዮጵያ ቀንደኛ የፖለቲካ ችግር የገዥውም የሚፎካከሩም ፓርቲዎች ወይም የፖለቲካ ሰዎች ዋነኛው ችግር አንድን ነገር ከማድረጋችን በፊት ጥንቅቅ ያለ የኃይል አስተላለፍ ትንተና ማድረግ አለመቻል ነው አንድ መንግስት አንድ ፓርቲ በገባባቸው ማንኛውም ስራዎች ውስጥ አሸናፊ ሆኖ እንዲወጣ የሚያደርገው በቂ የሆነ በእውቀት ላይ ተመሰረተ በእውነተኛ ዳታ ግብአትነት ላይ ተመሰረተ የኃይል አስተላለፍ ትንተና ያስፈልገዋል በውስጥ ያለው ኃይል ምን ይመስላል በውጭ ያለው ኃይል ምን ይመስላል ይሄ ኃይል ውስጥ ግጭት ይፈጠር ምን አይነት ሽንፈት ምን አይነት ድል ያጋጥም ይችላል ብሎ መተንተን በእጅጉ ያስፈልጋል የኃይል አስተላለፍ ትንተና ስለማይሰራ ሰው ይነሳና በሶስት ወር መንግስት ሆናለሁ ይላል መንግስት ለመሆን ጠላትን በትክክል ማወቅ ራስን ማወቅ የጠላትን የማድረግ አቅም መለየት የራስን አቅም መለየት እንዴት ጠላትን ማዳከም እንደምትችልና ማሸነፍ እንደምትችል ማወቅ ይፈልጋል ዝም ብሎ ሰብሰብ ብሎ ፓርቲ ነን እናሸንፋለን ስድስት ወር መንግስት ነን ማለት ምኞት ነው ለዚህ ነው ባለፉት 40 አመታት ብዙ ፓርቲዎች ኢትዮጵያ ውስጥ እየተፈጠሩ ማሸነፍ ያልቻሉት የኃይል አስተላለፍ ትንተና በደንብ ካልተሰራ በስተቀር ድል የምንመኘው እንጂ የምናረጋግጠው የምንጨብጠው አይሆንም ከዚህ በተጨማሪ የሁኔታ ትንተና ያስፈልጋል ምንድነው ያለው ሁኔታ መንግስት የሚባለው አካል ምን ይመስላል? ተቃዋሚ የሚባለው አካል ምን ይመስላል? አከባቢ ሀገራት ምን ይመስላል? እዚህ ውስጥ ምን አይነት ኦፕሬሽን ብናካሄድ ስኬታማ ልንሆን እንችላለን ተብሎ የሁኔታ ትንተና ይሰራል። እነዚህን ጉዳይ በዝርዝር የተገነዘበ ሰው እርምጃው ዘገየ የሚል ጥያቄ አያነሳም። ለምን ያላችሁ እንደሆነ ታይት የሚችል ሰው ይሄን ኃይል ይሄንን መንግስት ወይም በዚህ ሰው ይመራው መንግስት ነው ለውጥ አታመጣም ወይ የሚል ጥያቄ የሚነሳ ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር በተለይ ከምክትል ጠቅላይ ሚኒስትሩ ጋር ህዝቡ ይሄን ይፈልጋል እኛ ያለንበት ሁኔታ ይሄን ይመስላል ሐሳቦች ማሰብ መጻፍ እንችላለን ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሐሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይል ነው እንዴት አድርገን ነው ህዝቡ የሚጠብቀውን ለውጥ ልናመጣ የምንችለው የሚል ጥያቄዎች አንስተን ተነጋግረን ሳንዱች አፕሮች እንከተል ይሄን ስራ አስፈጻሚ ምናምኑን ለጊዜው እንተውና ከላይ ሐሳብን ላይ ከታች ህዝባችን እንዲገነዘብ እናድርግ መሐል ላይ ያለውን አመራር በዚህ ይያፈን ትንሽ ለውጥ ወደ ኋላ እንዳይመለስ ህዝቡ ያለውን ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ ምንችልበት መንገድ እንፍጠር ብለን ተስማማን ይሄ በጣም ፈጣን ነገር ነው ነግራችሁ በየቀኑም ይደረግ ነገር ነው
በዚሁ አግባብ ህዝባችን ጋር እንገናኝ፣ ህዝቡን አድምጥ፣ ለህዝብ ማስተባችን እንሽጥ። ህዝቡ ወታደራችን ይሁን፣ ጠባቂያችን ይሁን፣ ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን። እኛ ደግሞ በደፍረት ወደ ህዝብ እየወጣን ሐሳቦቻችንን ለህዝብ እናካፍላል። ይሄን ብለን የመጀመሪያው ጉዞ ወደ ሶማሌ ክልል ነው የወሰነው። ወደ ሶማሌ ክልል የወሰነበት ምክንያት አሁን ያያችሁት አደጋ መጀመሪያ የተዘጋጀው ሶማሌ ክልል ነበር። የሰለጠነ ከ30 ሺህ በላይ የታጠቀ ልዩ ኃይል ተደራጅቶ ከላይ እስከ ታች ተቀናጅቶ ኢትዮጵያን የማፈራረስ ህልሙ የመጀመሪያው ታርጌት በዚያ ክልል ነው የሚሰራው። ከዚያ በተጨማሪ ከለውጡ በፊት አንድ ሁለት ወር ውስጥ በጣም መፈናቀል፣ ግድያ የነበረበት ሁኔታ ስለነበረ ያንን ማከም ያስፈልጋል ብለን ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ። ሶማሌ ክልል መሄድ አትችልም አለኝ። ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም፣ መሄድ አትችልም ተባለ። አንደኛ እንደ አጋጣሚ ሆኖ መረጃ እንዴት ፋብሪኬት እንደሚደረግ በትንሹም ቢሆን ልምድ ስለነበረኝ፣ ሁለተኛ የመረጃ ተቋማት ስራ ለውሳኔ ሰጪ አካል ውሳኔ የሚደግፉ መረጃ ማቅረብ እንጂ መወሰን አልነበረም። ይሄኛው ግን ከውሳኔ ጀምሮ አትሄድም ብሎ የሚጀምረው እንደዚህ እንደዚህ ጉዳይ ያለ ሳይሆን አትሄድም ብሎ ይወስንና ለምን ስል ነው ጀስቲፊኬሽኑ አልሸባብ ሊገልህ የሚለው እና መልሴ የነበረው ሁለት ነገር ነው። አንደኛ አትወስን፣ ለውሳኔ የሚያበቃ መረጃ አምጣ። ሁለተኛ ዋናውን ነገር ሰርተኸዋል እኮ፣ ዋናው ሊገድል የሚፈልግ ኃይል መኖሩን ማወቅ ነው። ትልቅ ስራ የሰራኸው እንዳይገለኝ ተከላከል፣ እኔ ደግሞ ስራ ያለ ስራ ባታቅ ኖሮ ድንገተኛ አደጋ ያጋጥመኛል። አሁን ስላወቅ ይህን ኃይል ተከላከልና እኔ ስራ ያለ ስራ ብዬ ሶማሌ ሄድኩ። ሶማሌ ክልል ጥሩ ጊዜ ነበረ እንደምታስታውሱት፣ ከህዝብ ጋር ተወያየን መጣን። ከሶማሌ ክልል ስመጣ ሁለተኛው ጉዞ ወደ መቀሌ ነበር። የትግራይ ህዝብን በለውጡ በነበረው ሁኔታ እንደ ማንኛውም የኢትዮጵያ ህዝብ የተጎዳ ህዝብ ነው። ነገር ግን አደናጋሪ ነገሮች ሊፈጠሩ ስለሚችሉ ህዝቡን ቀረብ ብለን በራሱ ቋንቋ ያለንን ቅርበት ብናሳይ መልካም ነው ብለን ወደ ትግራይ ክልል ሄድን። በእርግጥ ትግራይ ሲሄድ ሊገልህ የተዘጋጀ ኃይል አለ አልተባልኩም። ሄጄ ከተወያየን በኋላ በጁንታ ኃይል በጣም ከፍተኛ ድንጋጤ የፈጠረበት ሶማሌ ያልተጠበቀ ነገር ተፈጠረ። የትግራይ ህዝብም በነበረው ውይይት ከፍተኛ አቀባበል አደረገ። ወጣቱም ለውጥ ፈላጊ ስለነበረ ደጋፊ ሆነ እና የሳንዱቹ ሀሳብ ገና ገባቸው። ከመቀሌ በኋላ ሲገባቸው ይሄን ነገር ማስቆም አለብን፣ በዚህ ከቀጠለ ህዝቡን ይነጥሉብንና አደገኛ ነገር ይፈጠራል፣ ከቁጥጥራችን ይወጣል የሚል ውይይት አደረጉ። ቀጥሎ ጉዞ አምቦ ነበር የሚሄደው። አምቦ ላይ ጠበቅ ተብሎ አትሄድም፣ ኦነግ ይገልሃል ተባለ። እኔ ጠቅላይ ሚኒስትር ከመሆኔ ከአንድ ወር በፊት አምቦ ሄጄ ወይም አንድ ወር በታች እንደምናሸንፍ ለማሸነፍ እንደምንታገል እና ህዝቡ ምን ማድረግ እንዳለበት ያወያየሁት ቦታ ነው። በአንድ ወር ጊዜ ውስጥ ነው የሚገልህ ኃይል ስላለ አትሄድም የተባልኩት። ከዚያ ገባኝ። የሚገለኝ ኦነግ የሚገለኝ አልሸባብ ሳይሆን የሚገለኝ በጉያ ያለ ኃይል መሆኑ ስለገባኝ ጥበቃውን በሌሎች ኃይሎች ተጨማሪ ረድፍ ጥበቃ እንዲደረግ አድርገን አምቦ ሄድን። አምቦ እንደምታስታውሱት በጣም ጥሩ ጊዜ ነበረን። ከአምቦ ስንመለስ ወደ ባህር ዳርና ጎንደር እቅድ ስንይዝ የቅማንት ኮሚቴ፣ የወልቃይት ኮሚቴ የሚባሉ ያኔ ከቅማንት ጋር ታስታውሱ ከሆነ ችግሮች ነበሩ። ሊገሉ እቅድ ይዘዋል። እቅዱም በእጃችን ላይ ስላለ አትሄድም ተባለ። የአማራ ክልል አመራሮች እዛ ያለውን ስራ እንዲሰሩ አድርገን ሄድን። ከሄድን በኋላ ግን አንድ ፋውል ረገጥን። መሄድና ህዝብ ማናገር ሳይሆን የወልቃይት ኮሚቴ የሚባለውንና የቅማንት ኮሚቴ የሚባለውን አነጋገርን፣ ተወያየን ከነሱ ጋር። ከነሱ ጋር ስንወያይ በእኛና በደህንነት ተቋማት መካከል ያለው ልዩነት
ከምትጠብቁት በተካረረ አለመነጋገር ስልክ አለመደዋወል ተጀመረ ማለት ነው። የወልቃይት ኮሚቴን የሚያናግር ሰው ከኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ። ከዚህ በኋላ በሰሜንም በምስራቅም በምዕራብም አዲስ አበባ አካባቢ በተወሰነ ደረጃ ስላነጋገርን የህዝቡን ስሜት ስላወቅን ፈጠን ያለ ውሳኔ በመወሰን ህዝቡ ከለውጡ የሚጠብቀውን ነገር እያሳየን መሄድ አለብን በሚል እንደምታስታውሱት በየቀኑ በሰበር ዜና እንትና ተፈታ እንደዚህ ሆነ የሚሉ ትላልቅ ውሳኔዎች መወሰን ጀመሩ። እነዚህ ውሳኔዎች እየተወሰኑ ሄደው ሁለት ሶስት ቦታ ቻሌንጅ ገጠመን። አንደኛው በዚያው ሰሞን የተፈቱ የፖለቲከኛ እስረኞች ከወጡ ከአራት አምስት ቀን በኋላ አዲስ አበባ ላይ እንደ ስብሰባ ነገር አድርገው ኮከብ የሌለውን ልምጡን ባንዲራ ይዛችኋል ተብለው ተመልሰው እስር ቤት ገቡ። ሳምንት አልሞላቸውም ከተፈቱ። ተፈተው ብዙም ሳይቆዩ እስር ቤት ገቡ። አይ ፍቷቸው፣ ትክክል አይደለም ይሄ፣ ባንዲራ ይዛችኋል ብለን ሰው እያሰር ለውጥ እናመጣ አንችልም የሚል ጉዳይ አጨቃጫቂ ሆነ። ተጨቃጨቅን፣ ነገር ግን ተፈቱ። ቀጥሎ አንዳርጓቸው ጽጌ ይፈቱ የሚል ጥያቄ ሲመጣ ከፍተኛ ግጭት፣ ጦርነት ተፈጠረ። አንዳርጓቸው ጽጌ አገር የሚፈነቅል እንደዚህ ሆነ በሞት ፍርደኛ የሆነ ሰው ሊፈታ አይችልም የሚል ጠንከር ያለ እስከዚህ ጊዜ ድረስ ጠቅላይ ሚኒስትሩም አንዱን አይታወቅም። ጠቅላይ ሚኒስትሩ ያዛል፣ የደህንነት ሹሞች አይቻልም ይላል። ከህግ ጋር አያይዘው ህገ መንግስት፣ አዋጅ የሚል ጉዳይ ስላነሱ አቃቢ ህግ ከህግ አንጻር ክፍተት እንዳይፈጠር የቤት ስራው እንዲሰራ ካደረግን በኋላ አንዳርጋቸው ጽጌ እንዲፈቱ ሲደረግ ግልጽ በሆነ መንገድ ከተራ ክርክርና ጭቅጭቅ ያለፈ ወይ አንተ ወይ እኛ ወደሚል ከረር ያለ ጸብ ውስጥ ገባን ማለት ነው። ጸብ ውስጥ ስንገባ ይሄን ሁኔታ ይዘን መቀጠል አንችልም፣ የደህንነት አመራሮች፣ መንግስታት፣ ትላልቅ መንግስታት የራሳቸው ወታደር ያላቸው፣ የራሳቸው ሚዲያ ያላቸው፣ የራሳቸው በጣም ብዙ የሚያንቀሳቀሱት ሀብት ያላቸው ኃይሎች እያሉ አብሮ መቀጠል ስለማይቻል ማንሳት ያስፈልጋል የሚል ውሳኔ ወስነን ማጥናት ጀመር። መከላከያ ላይ ብቻ እናድርገው እርምጃውን ወይስ ደህንነት ላይ ብቻ እናድርገው? ሁለቱ ላይ ካደረግንስ ምን አደጋ አለው የሚል ጉዳይ ስናጠና በአንዳንድ ሀገራት በአንድ ጊዜ የደህንነት ሹምና ኢታማጆር ሹም አንስተው ለብዙ እልቂት የተዳረጉ የአፍሪካ ሀገራት አሉ። ታሪክ የሚያሳየው ጉዳይ ስለነበረ ያን ለማስቀረት የሚቻለውን ጥናት ካዘጋጀን ከተወያየን በኋላ የመጨረሻው የግድ ማድረግ ያለብን በመንግስት ውስጥ ያሉ መንግስታትን ማንሳት እና ተቋሞቹ ተቋም ብቻ መሆን አለባቸው የሚል ውሳኔ ነበር። እዚህ ላይ በግልጽ ሳልጠቅስም አላልፈው የወቅቱ የመከላከያ ጠቅላይ ኤታማዦር ሹም ጀነራል ሳሞራ በንጽጽር መፈንቅለ መንግስቱም እንዳይካሄድ ተቃውሞ የቆሙ ነበሩ። ለውጡ ከመጣ በኋላም ሰፋፊ ድጋፍ እና የትብብር መንፈስ ያሳዩ ነበር። ይሄ ግልጽ ነው፣ የሚካድ እውነት አልነበረም። ነገር ግን ተባባሪም ቢሆኑ ተቋሞቹን ለመቀየር ያለን ፍላጎት ችግር ስላለበት እሳቸውን አክብረን ሸልመን አመስግነን በጡረታ እንዲገለሉ ማድረግ፣ ሌሎቹ ላይም እንደዚሁ እርምጃ መውሰድ ያስፈልጋል በሚል በአንድ ጊዜ ጠቅላይ ኤታማዦር ሹሙንና የደህንነት ሹሙን አነሳ ናቸው። ሁለቱም እኩል ግብረ መልስ አልነበራቸውም። በንጽጽር ጀነራል ሳሞራ በብዙ እጥፍ ይሻላል በስራቸው ለመተባበር ባላቸው ፍላጎት፣ ግን ተቋማቱ ተቋም እንዲሆኑ የግድ እርምጃ ያስፈልግ ነበረ። ይህን እርምጃ ከወሰድን በኋላ የነበረው የመካረር ጸባይ ግልጽ መልክ እያያዘ ስለመጣ የደህንነት ሹሙ በርካታ ዘመናዊ መሳሪያዎች፣ ትጥቆች እና ቁሳቁሶች ሰርቀው ወደ መቀሌ ሄዱ።
በተነሱ ማግስት የተከበረው ምክር ቤት እንዲገነዘብ ፈልገው ምን ሰርቀው እንደሄዱ እንኳን አናቀም ስንት ሰርቀው እንደሄዱ እንኳን አናቀም ምክንያቱም ደንነት የሚባለው መስሪያ ቤት የቤተሰብ ማህበር እንጂ ተቋም አልነበረም ምን እንደገባ ምን እንደወጣ ማን እንደገዛ ማን እንደለመነ አይታወቅም ሁሉም ዝም ሁሉም ጭጭ ነው መረጃ የለም እኔ አልሸባብ ይገላል ከተባልኩ ጀምሮ የደህንነት ሹሙ እስከተነሱበት ቀን ድረስ በፖስታ ተልኮ የሚላክልኝ መረጃ አንድም ቀን አንብቤ አላቅም በሚፈጭበት ማሽን ነው ማስገባው የሚላክልኝ መረጃም እንደሆነ ስለማውቀው ማለት ነው ተቋሙ የደህንነት ሹሙ ይሄን ይዞ ሄዷል ብሎ ሪፖርት ለማድረግ እንኳን የማይችል ተቋም ነበር አያቅም መጨረሻ በተቀናጀ መንገድ ሰኔ 16 ሁላችሁም እንደምታስታውሱት የግድያ ሙከራ ተደረገ የግድያ ሙከራ ሲደረግ ፖሊሱም መከላከያውም ደህንነቱም ባለበት በዚያ ደረጃ በቅርበት የተደረገው ሙከራ ሐሳቦቻቸውን ለማሳካት የሚያስችል ሊሆን ስለሚችል ተቋማቱን እንፈትሽ ብለን ስንፈትሽ ነው ከደህንነት ውስጥ የሄደ መሳሪያ እንዳለ የሄደ ቦምብ እንዳለ ያወቅ ነው እስከዛ ጊዜ ድረስ መረጃ አልነበረም በዛም ጊዜ ቢሆን ጥርት ብሎ እንደዚህ አይነት መሳሪያ ይሄን ያክል ቁጥር ያለው የሚል አይታወቅም ከእስራኤል ተገዛ በቀንም በማታም የሚሰራ በሌዘር የሚደገፍ ድምጽ የሌለው ለአሳሲኔሽን የሚውል ትጥቆች መሆናቸው እናቃለን ከዚያ ጊዜ ጀምሮ ከትግራይ ክልላዊ መንግስት ጋር ይህ ግለሰብ የሀገርና የመንግስት ሀብት ሰርቆ ሄዷል ቢያንስ ሀብቱን አስመልሱ የሚለው ሁለት ሶስት ወር የፈጀ ጭቅጭቅ ነበር የፈጠረው ይሄ መስሪያ ቤት እንዳልኳችሁ ወታደር አለው ሚዲያ አለው አባይ ሚዲያ የሚባል የደህንነት ሹሙ ያቋቋመው የግል ሚዲያው ነው በመንግስት ሀብት ቤተ መንግስትም አስፈላጊ ቦታ የራስ ወታደሮች አሉ። ውጭ ሀገር ሄጄ መጣለው እንዳይባል አየሩ አይታመንም። ኤርፖርቱ አይታመንም በእነዚህ ያለም ይተበቀም። ሰው ለራሱ ነጻነት ሳይኖረው ማሰብም አይችልም መከላከልም አይችልም። ይሄ የተከበረው ምክር ቤት መገንዘብ አለበት። ቀለል አድርጎ ማየት የለበትም። እስካሁን ያላነሳነውን አሁንም እናነሳው ቀጣይ የሚመጡ አመራሮችም ትምህርት እንዲወስዱ ተቋማትም ከዚህ አንጻር መታነስ ስላለባቸው የታለፈበትን ነገር የኢትዮጵያ ሕዝብ የማወቅ መብትም ስላለው ከዚህ በመነሳት ይሄ ነገር አያዋጣም ኤስኤስአር እንስራ የሴኩሪቲ ሰርቪስ ሪፎርም እንስራ ብለን ኢንሳን ደህንነትን ፖሊስን መከላከያን ፋይናንሻል ኢንተለጀንስን ያካተተ ሪፎርም ለመስራት ሙከራ አደረግን ሙከራ ስናደርግ የደህንነት ተቋማት የሚባሉት ኦልሞስት የሉም የግለሰብ የቤተሰብ ማህበሮች ናቸው እውቀት የሌላቸው ብቃት የሌላቸው በትውውቅ በዝምድና የተሰገሰጉ ሰዎች ያሉበት ተቋም ነው ሊትራሊ ፈርሶ መሰራት የሚጠይቅ መከላከያን ግን እንደዛ ማድረግ የራሱ ችግር ስለነበረው በዳታ በእውቀት እንመልከት መከላከያችን ምን እንደይመስል ብለን ገባ ብለን ስንመለከት የመጣው ማስረጃ መከላከያ ያኔ ብቻ ሳይሆን ዛሬ ብቻ ሳይሆን በሚቀጥሉት 5 እና 10 አመታት መቀየር የሚያስቸግር ነበር ለምሳሌ በሀገር መከላከያ ሚኒስቴር ውስጥ 4 ስታር ጀነራል ሙሉ ጀነራል የሚባሉት ከትግራይ ክልል 60% ሲሆኑ ከሌሎች ኢትዮጵያዊ በሙሉ 40% ናቸው። ይሄ ፉል ስታር ጀነራሎች ናቸው። አንድ ስቴፕ ዝቅ ብለን ሜጀር ጀነራል የሚባለውን ስንመለከት ሌፍትናንት ጀነራል የሚባለውን ስንመለከት ቁጥራቸው አነስተኛ ነው። ሌፍትናንት ጀነራሎች ደግሞ ከትግራይ አካባቢ 50% ናቸው። አንድ ስቴፕ ዝቅ ብለን ሜጀር ጀነራል ስንመለከት 45% ከአንድ አካባቢ ናቸው። ብርጌደር ጀነራል 40% ከአንድ አካባቢ ናቸው። ኮሎኔል
58% ከአንድ አካባቢ ናቸው። ሌተናል ኮሎኔል 66% ከአንድ አካባቢ ናቸው። ሻለቃ 53% ከአንድ አካባቢ ናቸው። ምን ማለት ነው ይሄ? ጀነራሉን እንኳን በቀይር ቀጥሎ የተዘጋጀው ኮሎኔል ቀጥሎ የተዘጋጀው ሻለቃ አንድ ሻለቃ ጀነራል ለመሆን ቢያንስ 10 አመት ያስፈልጋል። በሚቀጥሉት 10 አመታት መከላከያ ውስጥ ባላንስ የተጠበቀ ወታደር መፍጠር አልችልም ማለት ነው። ከላይ ጀምሮ እስከ ሻለቃ ድረስ በአቨሬጅ ሲታይ 55% ከትግራይ ክልል ጀነራል አካባቢ እሺ፣ በልምድ በቆይታ ምናምን ሊባል ይችላል። አንድ ሰው ሻለቃ ሌተናል ኮሎኔል ኮሎኔል ለመሆን ያለፉት 20 ምናምን አመታት በቂ ናቸው። በወታደራዊ ካሪየር በ20 አመት ውስጥ ሻለቃ በ20 አመት ውስጥ ኮሎኔል ለመፍጠር ምንም ጀስቲፊኬሽን የለውም። ሌላው ልምድ ነው ትግል ነው ምናምን ቢባል እንኳን ማለት ነው። የተሰራው ስራ ግን አሁንም በሚቀጥለውም ማሰብ እንዳይቻል ፖቴንሻል አመራር ከአንድ አካባቢ እንዲወጣ ታስቦ የተሰራው ይሄ ለትግራይ ማይጠቅምም ለኢትዮጵያ ማይጠቅምም። ትግራይ ባለው የህዝብ ቁጥር ልክ በመከላከያ ውስጥ መሳተፍ የግድ አለበት። ሀገሩን መጠበቅ አለበት። ጥያቄ የለውም። ትግራይም ሆነ ኦሮሚያ፣ አማራም ሆነ ቤንሻንጉል ከሚገባው በላይ መያዙ ግን ሄዶ ሄዶ አሁን ያየነውን ችግር የሚያመጣ አይጠቅምም። ይሄ አሁን ያነሳሁላችሁ ማዕረግ የለበሱ ሰዎች ናቸው፣ ጨርቅ የለበሱ ናቸው። ስልጣን አይመለከትም። በስልጣን ደግሞ እንመልከት ብለን ስናይ በመከላከያ ሄድኳርተር ዋና መምሪያ የሚባል እዚህ ሆኖ ተቋሙን የሚመሩ ኃይሎች 80% ከትግራይ ክልል ናቸው። ቅድም ያያችሁት እንኳን 55 ሲደመር ጥሩ ነው፣ ግን ማዕረግ የለበሰ አማራ ኦሮሞ ምናምን ቢኖርም በትክክለኛ ፖዚሽን ባይመለከት ግን 80% እዚህ ስታፍ የሚባለውን አመራር የሚሰጠው ኃይል ከትግራይ ክልል ብቻ ነበር። ምን ማለት ነው? የሚገዛውን ትጥቅ ያውቃል፣ የሚሰለጥነውን ያውቃል፣ ግንኙነቱን ያውቃል። ሁሉም ነገር በአንድ አካባቢ የተያያዘ ነው ማለት ነው። እስቲ አንድ ስቴፕ ዝቅ ብለን እንመልከት። ከመከላከያ ደግሞ ትንሽ ዝቅ እንበል ስንል ከመከላከያ ዝቅ ስትሉ እዞች አሉ። ኢትዮጵያ የነበራት እዝ በሙሉ አዛዥ 100% ከትግራይ ነው። ምክትል አዛዥ 100% ከትግራይ ነው። ሁሉም እዞች። ይሄ ብቻ ሳይሆን ምስራቅና ምዕራብ አካባቢ ወይ አማራ ወይ ኦሮሞ ሎጂስቲክስ ሰው ኃይል ተብሎ ተቀላቅለዋል። ሰሜን እዝ ግን አዛዥ፣ ምክትል አዛዥ፣ ሎጂስቲክስ፣ አስተዳደር አራቱም ኮሚቴ ከትግራይ ነው። ለምን ሰሜን እዝ የሚለውን በኋላ መጣበታል። ይሄ እዝ ነው። ከእዝ አንድ ስቴፕ ደግሞ ወርደን እንመልከት ብለን ክፍለ ጦሮች ስናይ ክፍለ ጦሮች ሁለት መልክ አላቸው፣ ሜካናይዝድ እና እግረኛ የሚባል። የኢትዮጵያ ሜካናይዝድ ክፍለ ጦሮች 100% አዛዦች ትግራይ ክልሎች ናቸው። 100% እግረኛ ክፍለ ጦሮች 80% ከትግራይ ክልል። ቅድም ያያችሁት ማድረግ አይሰራም ማለት ነው። ሰዎቹ ማድረግ አላቸው እንጂ እዛ አይመሩም፣ ክፍለ ጦር አይመሩም ማለት ነው። ዝም ብሎ ስንት ጀነራል አለ ለሚባል ቁጥር ብቻ የሚመችም። ከእሱ አንድ ስቴፕ ስንወርድ ሜካናይዝድ ብርጌዶች 85% ከትግራይ ናቸው። እግረኛ ብርጌድ 80% ከትግራይ ነው። እንግዲህ አስቡት፣ ከብርጌድ ጀምሮ እስከ መከላከያ ድረስ ሌላው ሰው የለም። ምናልባት በስልጠና በምናምን ደግሞ የሚቀየር ነገር ካለ ስልጠና ተቋማት እኒህ ብለን የመከላከያ ተቋማት ስንመለከት የመከላከያ ስልጠና ተቋማት 85% በትግራይ ልጆች ይመራል። ስለዚህ አዲስ ሰው እንኳን መምለን ብናስገባ ያው ችግር ነው ማለት ነው። ይሄ የተዛባ ነገር የትግራይ ህዝብ ማወቅ አለበት፣ የኢትዮጵያ ህዝብ ማወቅ አለበት፣ መደገም የለበትም። ሁሉም በሚገባው ልክ ነው ሼሩ መውሰድ ያለበት። በእርግጥ ፕሮፌሽናል መሆን እንደተጠበቀ ሆኖ ምክር ቤት ስላልሆነ ልክ እንደ ተወካዮች ምክር ቤት ከሁሉም ብሔር ጠብጠብ ሳይሆን ከሁሉም ብሔር የተሻለውን አሰልጥኖ አዘጋጅተው ሁሉን ይመስል ኢትዮጵያዊ
መከላከያ መፍጠር ያስፈልጋል። ይሄ ወደን ሳይሆን በሕገ መንግስት በግድ የተቀመጠ ሐሳብ ኢትዮጵያ ነው ይመስል መከላከያ መገንባት። እስቲ ለማንኛውም ስልጣን ላይ ያሉትን ሰዎች እንተውና ዘ ሆል አርሚው እንዴት ተገነባ? ስትራቴጂው፣ ፖሊሲዎቹ፣ መመሪያዎቹ፣ የስልጠና ዶክመንቶች እንመልከት ብለን የምናቃቸውን ማናቃቸውንም አስመጥተን ስንመለከት ምንም ጀነራል መሆን አያስፈልግም፣ ኮማንደር መሆን አያስፈልግም። አርሚው የተገነባበት ሰነድ ቀዩ መጽሐፍ 100% ከኢፌዴሪ ህገ መንግስት በድፍረት የሚቃረን መጽሐፍ ነው። መጽሐፉ የሚለው አንተ የፓርቲ ዘብ ነህ፣ አብዮታዊ ዲሞክራሲ ከተነካ ተዋጋ፣ ይሄ ምርጫ ምናምን ድራማ ሁሉ ውሸት ነው ማለት ነው። አብዮታዊ ዲሞክራሲ ከሌለ ያንተ የምትላት ኢትዮጵያ የለችም ይላል ጽሑፉ። የኢትዮጵያ ፋውንዴሽን የፓርቲ አይዲዮሎጂ ነው። የእሱ የሚላት ኢትዮጵያና የእሱ የማይላት ኢትዮጵያ የምትወሰነው የአስተሳሰብና የፓርቲ ካለ ብቻ። ስለዚህ ሌላውን ብሔር ቢሆን ቁጥሩ በዛ ቁጥሩ አነሰ ትርጉም የለውም። የተገነባው በዚህ ሂሳቤ ነው። ከዚያ በኋላ ይሄ ተቋም የተገነባበት ሁኔታ ለፓርቲ ያለው ውግንና የኢትዮጵያን መጻኢ ዕድል ከመወሰን አንጻር አደገኛ ነው የሚል ግልጽ የሆነ ግልጥ ያለ ሐሳብ ነበረ። ማሰብና ሐሳብን ኤክስኪዩት ማድረግን ለየብቻ ነው። ለምሳሌ ሲዳማ ክልል ወላይታዎች ሲጨፈጨፉ እዛ አካባቢ የነበረው አዛዥ አሁን መገናኛ ቆራርጦ ወታደር ያስጨረሰው ግለሰብ ነው። መረጃ አለን ግን ማስረጃ የለንም። ወላይታ ሲዳማ ገደለኝ ይላል። ወላይታና ሲዳማ አይገዳደልም፣ አብሮ የኖረ ነው። እዛ ያለው ቅድም ያልኳቸው ሃይራርኪ ገንዘብ አለው፣ ኔትወርክ አለው፣ ሚሽን ይሰጠዋል፣ ያጋድላል፣ ደግሞም ሰላም ያስከብራል። ግለሰቡን ለማንሳት ሙከራ ካደረግን በኋላ ትሬንድ ነው የሆነው ይሄ ግጭት ኢትዮጵያ ውስጥ። ኢትዮጵያ ውስጥ የነበረው የደህንነት ተቋም የነበረው የመከላከያ ስሪት ምንድን ነው ያስከተለው? ሳቢያው ምንድን ነው ብለን ያየን እንደሆነ ባለፉት 2 ዓመት ተኩል ዋና ዋና የሚባሉ የሰው ሕይወት የቀጠፉ ንብረት ያወደሙ የመንግስትን ትኩረት የሳቡ 113 ግጭቶች ነበሩ። 113 የአሁኑን ሳይጨምር። ምን ማለት ነው? በእያንዳንዱ ሳምንት የጦርነት ድግስ ነበር። የመንግስት ስራ እዚህ ማልቀስ መቅበር፣ እዚህ ማልቀስ መቅበር፣ ከአንደኛው ለቅሶ ሳይነሳ ወደ ሌላው ለቅሶ መሄድ ነበር። ለውጥ ለማምጣት የሚያስችል ስራ እንዳይሰራ በተቀናጀ መንገድ በውስጥ ያለውን ኃይል በመጠቀም በየቦታው ሽብር ይፈጠር ነበር። ይሄ ሁሉ ሲሆን 113 ግጭት ሲፈጠር 14ኛውን ትቼ ማለት ነው፣ በሁሉም ክልሎች ግጭት አለ፣ በሁሉም ክልሎች መጋደል አለ። ትግራይ ክልል ግን የለም። እነሱም አያፍሩም፣ እኛ ብቻ ነን ሰላም ይላሉ። ትንሽም አያፍሩም። አንዳንድ የውጭ ሰዎችም ሳይቀሩ ሰላም እኮ ያለው እዛ ብቻ ነው ይሉናል። አዎ ሰላም እዛ አለ። ምክንያቱም ሰላም የሚያደፈርስ ኃይል ከዚህ ቀን ከሌት የሚሰራ ኃይል የለም። እዚያ ያለው የሚያደፈርሱት እነሱ ስለሆኑ ሁሌ የእኛን ቁስል የሌሎችን ቁስል እየቆሰቆሱ በከፍተኛ ደረጃ ህዝቡን አባሉት። አሰራሩ ግን ተራ አልነበረም። ፋይናንስ አለ፣ ስልጠና አለ፣ ስምሪት አለ፣ ደግሞ ሚዲያ አለ። ሚዲያ ቀድሞ ይዘጋጅና ልክ አንድ ነገር ሲፈጠር ኦሮሞ አማራን ጨረሰ፣ ቤኒሻንጉል እንደዚህ ያደረገ የሚለውን ቀድሞ የሚናገሩ እነሱ ናቸው። በሁለት መንገድ፣ በሚዲያቸው፣ በሶሻል ሚዲያ። ሌላው ሞኛ ሞኝ ይከተላል፣ ያንን መንገድ ተከትሎ ይባላል። የበለጠ እልቂት፣ የበለጠ ችግር እንዲፈጠርና ቶሎ እንዳይረጋጋ የብሔር ግጭት፣ የሃይማኖት ግጭት ለማድረግ ከፍተኛ ስራ ሰርተዋል። ተሳክቶላቸዋል ወይ ያላችሁ እንደሆን ሰው ሞቷል፣ ግን አልተሳካላቸውም። ንብረት አውድመዋል፣
ንጹሃን ዜጎች ምንም የማያውቁ ለፍተው ደክመው የሚኖሩ ሰዎች ገለዋል። እሱ ስኬት ከሆነ እሱ ብቻ አይደለም። አንድ ሰው ከዚህ ኬንያ ሲሰደድ በራሱ መመዘኛ ኬንያ ይመቸኛል፣ ምግቡም ይመቸኛል፣ ሰው ይመቸኛል፣ ይቀበለኛል የሚል እምነት ይዞ ነው ኬንያ የሚሄደው። አንዱ ኬንያ ሄዳል፣ አንዱ ዩጋንዳ ሄዳል፣ አንዱ አሜሪካ ሄዳል፣ አንዱ ደግሞ ሌላ ምርጫ ይኖረዋል በራሱ ክራይቴሪያ። አንድ ጎጃሜ አምቦ ሄጄ እኖራለሁ ሲል ከጎጃም አምቦ መምጣት ሳይሆን የአምቦ ሕዝብ ወንድሜ ነው፣ ይቀበለኛል፣ ቢርበኝ ያጎርሰኛል፣ ብታመም ያስታመኛል የሚል እምነት ይዞ ነው ማለት ነው የሄደው። ካላመነማ ሰው ወደ ሰው አይሄድም። ወገኔ ካላለ ሰው አይሄድም። ወገኔ ብሎ የሄደውን ሕዝብ አብሮ ስንት መከራ ያየ ሕዝብ እርስ በርስ እንዲጠራጠር እንዳይተማመን የተጋባ የተዋለደ በስንት መከራ አብሮ ያለፈ ሕዝብ በአይነ ቁራኛ እንዲተያይ ከፍተኛ ስራ ሰሩ። ይሄም በትንሽ ዳታ ለማስደገፍ ባለፉት 2 ዓመት ተኩል ኦሮሚያ ውስጥ 37 ግጭቶች ነበሩ። በሻሸመኔ፣ በጉሊሶ፣ በባሌ ከሃይማኖት ጋር ያይዘው፣ በሐረርጌ፣ በጉጂ፣ በወለጋ፣ ጭናክሰን፣ ሌሎችም ቦታዎች በዚህ 37 ግጭቶች ውስጥ የተጎዱ አማሮች፣ የተጎዱ ሌላ ብሔሮች እንዳሉ ሆነው በጣም በርካታ ኦሮሞዎች ቤተሰባቸው ፈርሷል። አባት ሞቷል፣ ልጅ ሞቷል፣ ሚስት ሞታለች። ይሄ ኃይል ኦሮሚያን የብጥብጥ ማዕከል እያደረገ ኦሮሞዎች ከወንድሞቻቸው ጋር እንዲቃረኑ እያደረገ እስላሞች ከክርስቲያኖች፣ ክርስቲያኖች ከእስላሞች እንዲቃረኑ እያደረገ ግን ለኦሮሞ መቆረቆር ነኝ ይላል።